تمتقنوت تمتقن لازم مز عيمر وامو يعني كنت بولس ان في بينن ان هينيس يفورون ان تيموثيوسن ان تيوتيتون ان ماركوسن يتكاكسنا እንደዚህ ያሉትን ወቋቸው ይላል ክርስቶስን ወቁት ብቻ አይደለም ይሉት እንደዚህ ያሉትን ወቋቸው ለክርስቶስ የሞቱትን ለክርስቶስ የደከሙትን እንደ ቅዱስ ቂርቆስ ራሳቸው መንኮራኩር አሰርተው የተፈጩትን እንደ ተክለ ሃይማኖት ክርስቶስን አልክድም ብለው ገደል የተወረወሩትን እንደ ቅዱስ ጊዮርጊስ በመንኮራኩር የተፈጩትን እንደ መርቆሪዎስ በብረት ምጣድ የተጠበሱትን እንደ ፋሲለደስ እንደ ፈረስ የተለጎሙትን እንደዚህ ያሉትን ወቋቸው ብሎ አመስግኖ በእውነት ማለት አመስግኖ ማርያምን ማመስገን ሲሆን ኃጢአት ይሆናል በእነሱ ልብ ማለት የጳውሎስ ወግ የላቸው ቅዱስ ጳውሎስ ለሌላው ከሰበኩ በኋላ ራሴ ወድቄ እንዳልቀር ሰውነቴን እየጎሰምኩ አስከዛዋለሁ አለ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 27 ላይ ያውኑ ደግሞ የጳውሎስ የስብከት ወግ የሌለው ፓስተር ደግሞ ኢየሱስ ከፍሎልኛል አርፌ እየበላው ተኛለሁ ይላል የማን ወግ ነው ይሄ ጳውሎስ ወግ ነው አይደለም የማንም ወግ የሌለው ቅዱስ ጳውሎስ ለጢሞቴዎስ ይልክለት በማንም ላይ ፈጥነ ጅን አትጫን ሁሉም ካህን አይሆንም ብሏል ይሄ ደግሞ የጳውሎስ ወግ የሌለው ሴቱም ወንዱም ካህን ነው ይላል መጥቶ የጳውሎስ ወግ የሌለው በጥምቀት የሌለው በምን የሌለው እኔ ለማጥመቅ አልተላኩም ይላል የሚያጠምቃልም ያስተምራል ካውንት በርግጥ በዚህን በብዙ ተርጉመውታል ትልቁን ማስተማሩን የፈቀደለት ማጥመቁን ይከለክለዋል ብለው ባይሰማችሁ ስለዚህ የጳውሎስ ወግ እስኪ ቅዱስ ጳውሎስ ወግ በሉ ቅዱስ ጳውሎስ ኢየሱስ ክርስቶስ ተገልጦለታል መድኃኒታችን ኢየሱስ ክርስቶስ ከተገለጠለት በኋላስ አይ በቃ እኔ ኢየሱስ ክርስቶስ ስለተገለጠልኝ ጴጥሮስም አያስፈልገኝ እሱን መጠየቅ አያስፈልገኝ ከሱ መባረክ አያስፈልገኝ እሱን ማግኘት አያስፈልገኝ አላለም ወአመሰል ወምድረ ሰለስቱ አመት አረጉ ኢየሩሳሌም ራአዮ ለከፋ ወነበርኩ ምስሊሁ አስርተ ወአምስተ እለታተ ነው ያለው 3 አመት በአረብ በረሃ በሱባኤ ቆይቼ ኢየሱስ ክርስቶስ ከተገለጠልኝ በኋላ በጎችን ጠብቅ ተብሎ አደራ የተሰጠውን የሐዋርያት አባት የሆነውን ጴጥሮስን ለመጠየቅ ከቅዱስ ጴጥሮስ ለመፈቀድ ለመባረክ ወጣው ይላል ክርስቶስ ተገልጦለት ያውኖቹ ደግሞ ኢየሱስ ክርስቶስ ተገልጦልኛል ጳጳስ አያስፈልገኝም ፓትርያርክ አያስፈልገኝም የሚሉ እነዚህ ናቸው የሐዋርያት ወግ የሌላቸው ቅዱስ ጳውሎስ ሁላችንም ካንድ ህብስት እንቀበላለን አንድ ቅዱስ ጋውን አንድ ክብር ደግሞ እንቀበላለን ብሎ ተናግሯል ቁርባን የላቸው የጳውሎስ ወግ የሌላቸው ቅዱስ ጳውሎስ አንድ ሊቀ ካህናት አንድ ጥምቀት አንድ ሃይማኖት አንድ ቁርባን አንዲት ቤተክርስቲያን አለችንና አንድ ነን ብሎ ይናገራል እነዚህ ደግሞ ይመጡና የጳውሎስን ወግ ተተው የግላ ዳኛ አርገ ተቀበል ይላሉ ማለት የጳውሎስ ወግ የሌለው ማለት ይሄ ነው የጳውሎስ ሃይማኖት የሌለው የጳውሎስ ስርዓት የሌለው የጳውሎስ ክህነት የሌለው የጳውሎስ ቁርባን የሌለው የጳውሎስ አካሄድ የሌለው የጳውሎስ ምንኩስና የሌለው ምንኩስናው እንዳይመነኮስ የሚከለክሉ ምንኩስና ያጋርንት ትምርት ነው የሚሉ ቅዱስ ጳውሎስ ወበይንተ ዘጻፍክሙ ሊተ እኔ ስለጻፋችሁልኝ ነገር የህይሶ ለብሲ ቀሪባ አንስት ሰው ባገባ ይሻለዋል ብሏል እስመዛው ሰበ ይሄሊ በዛ ያሰምራ ለብሲቱ ወዘሰ ይያው ሰበ ይሄሊ በዛ ያሰምሮ ለእግዚአብሔር ያላገባ እግዚአብሔር ደስ እንዴት እንደሚያሰኘው ያስባል ያገባ ሚስቱ እንዴት እንዴት እንደሚያሰኛት ያስባል ብሎ ምንኩስናንም ሰውቆት ጋብቻንም ፈቅዷል በዝሙት ከመቃጠል ግን ማግባት ይሻላል ይሄንን ነገር ላለው ጋብቻ ታላቅ ምስጢር ነው ብሎ አስተምሯል ስለ ክርስቶስና ስለ ቤተክርስቲያን ላለው ብሎ ተናግሯል ሁሉንም ሰውቆት ጋብቻውን ይመጡና የጳውሎስን ወግ ተተው ጋብቻውንም አያከብሩትም በስርዓት አይፈጽሙትም ተዋይዶ የለውም ቁርባን የለውም ምንኩስናውንም አስቀድመው ይነቅፉታል ነገረ ቅዱሳን ይሰብካሉ በመጀመሪያው ዘመን በመጨረሻው ዘመን ሰዎች ምስጋና የሌላቸው ይሆናሉ ብሎ ቅዱስ ጳውሎስ ተናግሮ ነበር ምሬታችን ምስጋና ይገባትም ሁለተኛ ጢሞቴዎስ ምዕራፍ 2 ምዕራፍ 3 ቁጥር 2 ላይ ሰዎች በመጨረሻው ዘመን ምስጋና የሌላቸው ይሆናሉ ብሎ ነበር አሁን ምሬታችን ምስጋና ይገባትም ቅዱሳን ምስጋና ይገባቸው እያለ ቅዱስ ጳውሎስ ግን ያለ ምንድነው ክብር ወስብሐት ለኩሉ ዘሰናይ ምግባሩ መልካም ላደረገ ሁሉ ምስጋና ይገባዋል ብሎ ሮሜ ምዕራፍ 2 ቁጥር 10 ላይ ተናግሯል የምስጋናውን ወግ ነግሮናል የቁርባኑን ወግ ነግሮናል
ሁሉም ሰው ካህን መሆን እንደማይችልም ነግሮናል። ጥምቀቱንም ነግሮናል። ነገረ ክርስቶስንም ነግሮናል። ይሄን ሁሉ ነግሮን የጳውሎስ ወግ የሌላቸው መጥተዋልና ቅዱስን ወግ እንድንይዝ አምላከ ቅዱሳን ይርዳን።